حسن انت ملك. لك وندمي وريتنا وين ما لسانه يتنبرش رجم كزيونا من يوقن اللهو من اللي تونا لا نقرش عالف اللقب اش انا النقاقر انا النقاقر انبا متعبة تملس تملكت ارجع ارجع زنبي زنبي ارجع باكش هتجي تارر كالش انديس غبر قولوا لهم نغير بتولوا راسها لمدنو اندزي متولوا بيت امر قال تقول لنا ابرا مو نانشل اندز اتبل اباكش ندول لي لمنا ترجيني بيت امنا فكانيال انا غنانيم تبابلنا نجن نجاكرا كازي جيتوالا ترش؟ هل ترسكم تستألني ألا؟ أنت يا بيت كمد إذا قالت مبراتو جتا يوشا تاوكي على شهر اللي ياندان داتو لما نوراتو مكنيات عن داتو لك اندن قباش كم سالب أونت لي بايد اللو ألو أشوشم أني لما نور يموكر كوني اللوت اندان جونا ودا إستانبولي متاوت اتأفانتانو ولا تاتنني أجنانين. أتاك أجنانين بوليسي لينا. بفترة شندزي هاتبي. نزوهناني بفترة من اللي شاله. أنت مالتك السفالة. ماشي. يكرتا. يكرتا من. ستة وراتها بسوالة. بفترة من بدر كشالين. ماشي أمي كتلو يسويش نبرو. تيجي ليه دال فلكم. لما تنو قوي ما تامي. أني ما يودي تونا. تلاين هي رهال عليك. مكينين وستر أنت جنزة بيت الله باتيكا أنت من جنة ليبا عيد اللهم قوي لمني هل جزين دات تراكم كتاوك الله أنت أين تلمي يايو من نسات من دمي مثل توك الله هل موتشين بمولو نيسر ركل أباتي تككلنا إزي بوتا ما قوي تالجل هندي تقوي الله جنزة بيلا يهنا نالفردكو من البرغن بقى هيوتين بمولو يا لمنم جنزب عندي هو ينور كسونا يندا يقرمش هيوت عند زهيم ينورات
ጠንካራ ከሆንሽ ትወጫለሽ። እውነት ግን እንደዛ ነው የምታስበው? አዎ በሚገባ እንደዛ አስባለሁ። ካጋጠሙ ሴቶች ሁሉ ደፋር ነሽ። ሁሉንም ነገር ወደ ኋላ ትተሽ ከኔ ጋር ወደ ኢስታንቡል መጣሽ። ለዚህ ደስታ ሲባል ስንት ሰው እንደሚሞት ታውቂያለሽ? ብዙ ሰው። ለዚህ ነው አንቺ የተለየሽ ነሽ የምልሽ። የተለየህ ብትሆን ጥሩ ነበር። አውቃለሁ በጣም ብዙ ችግር አለብኝ። ባምን ምንኛ ደስ ባለ። ኩም ሰላማኝ። በፍጹም ትቼሽ ልሄድ አልፈለኩም ነበር፣ ተገድጄ ነው። ውሸታም ነህ። እሺ በቃ እውነቱን ልንገርሽ፣ መጀመሪያ ሳገኝሽ ሐሳቤ ሌላ ነበር። ከዛ ግን ቆይ አንዴ ቆይ ግን ምን ማለት ነው? ያው ማለት የመጀመሪያ መኪናሽንና ገንዘብሽን ለመጠቀም አስቤ ነበር የቀረብኩሽ። በኋላ ግን ግን አልሰረኳቸውም፣ ተገድጄ ነው። አሁኑኑ ቶሎ መልሰኝ። አይዳ መልሰኝ አልኩ። ተመከች በቃ ምንም አታዳምጪኝ። ምን ነበር? አቶ አሪፍ ወይዘሪት ሜርቬ። የምን ሜርቬ ነው? እንኳን ደስ አላችሁ። እኔና ባልደረቦች ፍጹም ደስታችሁን እንመኝላችኋለን። ደስታ ልመኛለ? ምኞት አይከለከል። ትንሽ ስሜታዊ ናት፣ ያው ታውቆ የለ ድንገት። እናመሰግናለን ካፒቴን። እንግዲህ መሄድ ትችላላችሁ። ቻው። ባቱና ኩምሳል ቢባል እመርጥ ነበር፣ ግን ይህም ያምራል። ምን ታደርጊያለሽ? ለይሁን ተመልከት፣ ገና ህፃን ልጅ እኮ ነው። እባክሽ ማንንም አላታለልኩ፣ በአጋጣሚ ተገናኝተን ነው። ደግሞ አንቺን ለማስገረም ነበር። ካሁን በኋላ ብትጠገኝ ግን በገዛ እጄ ለፖሊስ ነው ማስረክበ። ግልጽ ነው። አሪፍና ሜርቬ ጉድ አደረጉ። ዝም በል፣ አንተ ነህ ጉድ ያደረግከን። ማን ነበር ስምህ? ረጀብ። አዎ ረጀብ፣ ጉድ አደረግከን። ግን ቆንጆ ነች። እቺ ምስኪን ፈገግ እንኳን ለማለት አልታደለችም። ስሜታዊ ናት። ለዛ ነው ስሜታዊ ከመሆን ጋር ምን አገናኘው? ያገናኘዋል። ውይ እስካሁን ተኝታ ነው ማለት ነው? አዎ ድንገት ደክሟት ይሆናል። አዎ በጣም ደክሟት ይሆናል። ደስታን ለማግኘት ነው የመጣችው አይመስልም። ቆይ ቆይ ግን ለደስታ ብሎ ሰው ከቤቱ ለምን ይወጣል? ጀግና ሴት ናት። እንዳንቺ አይደለችም። እንዳንቺማ ሁሉም ሰው ቤቱ ተቀምጦ ሊያጉረመርም ነው። ትርጉም የሌላቸው ነገሮች ናቸው። ታያቸው። ቆይ ልጠይቅሽ፣ በኩም ሳልቀናሽ እንዴ? ማ? እኔ? አዎ አንቺ። እሷ ህይወቷን ለመቀየር እየሞከረች ነው፣ እና አንቺስ ዝም ብለሽ ታማርሪያለሽ። በዚህ ከቀጠልሽ አፍሽ ራሱ በቅርቡ ይሸበሸብ ይሆናል። እንደዚያ ትበይኝ አንቺ ልጅ? አዎ። እና ታዲያ ምን ልበልሽ? ሁሌም ጥሩ ስሜት ውስጥ አይደለሽም። እሷንም እንደ አንቺ ልታደርጊያት ነው። ተመልከችኝ። ምንድን ነው የሁሉ ድፍረት? ማንን ምን እያልሽ ነው? አትጩሂ። ይልቅ እንቀስቅሳትና ወደ ዝግጅቱ እንሂድ። ቆይ እንሂድ ነው ያልሽው? አንቺ፣ እኔ፣ ኩምሳል ሶስታችን አብረን እንሄዳለን። እኔ የትም አልሄድም። የምን ዝግጅት ነው? እና አልመጣም እያልሽኝ ነው? አልመጣም፣ ወዴትም መሄድ አልፈልግም። እኔ ችግር የለውም አታስቢ፣ እኔ እዛ በደንብ አስተናግድሻለሁ። አልፈልግም። ትፈልጊያለሽ? አቷሺ። አልፈልግም። ቆይ ለምንድን ነው እንደዚህ ድርቅ የምትዩ? እንደዚህ አትይኝ። አየሁሽና ምን ትመጫለሽ? አለቀ። አይ ትመጫለሽ። አልመጣም። ትመጫለሽ። አልመጣም። ትመጫለሽ። አልመጣም። ትመጫለሽ። በቃ ነይ። ሁለቱም ነክተዋል፣ ችግር የለም።
ልጆች ምን ያደርጋችሁ ነው እዚህ እንዴት እዚህ ትተኛላችሁ ደህና ደርክ ደህና የመደወል እንደማልችላው ቃለው ግን አረን ነው ቆፈላሽ በሳት ማደወል ይችላል ስለባቱ ተጨንቄ ነው እና ደወለልህ አልደወለም ችግር ገጥሞ ይሆናል ፎራል የሆኑ ሰዎች እየፈለጉታው ከደወለልህ አደራ ተንከባከበው እሺ ደህና እንደሆነ ፈልጋለሁ አደራ ሰጥቼሃለሁ እባክህ እንዳትለቀው እሺ ማን ጋር ነው ምታወል? ማንንም አይደለም። ማንንም አይደለም። አልጋዎቹ ይመቻሉ? አዎ ምንም አይሉ። ትላንትና ማታ ስነቃ የለሽም። ሽንት ቤት ሄጄ ነው። ጎን ካጁል ባታንኮራፋ ጥሩ ነበር ምን ማን ያንኮራፋው አመታሻለሁ ለማንኛውም ትምህርት ቤት ጉዳይ አለኝ አንቺ ከሷ ጋር ሂጂ እሺ እሄዳለሁ እንግዲህ እኔ ሄድኩ እና ደሞ እናንተ ወጡና ትንሽ ተዝናኑ እሺ ማጉረምረም የለም ድግሳሎ ድምና አንቺንም እስካሁን ምንም ልወድሽ አልቻልኩም ምትባል ልጅ አይተሻል? እንጃ እኔ አላቅም። እንዴ እሷ እንዴት ታቀለች? በልና። እህቴ ኩምሳል! ኩምሳል እህቴ! እዚህ የለችም ነገርኩ በቃ አሁን መያዝ አይቀርም ወንድሜ ምንድነው ከመቀየሪያ ክፍሉ ነው ሀብታሞች ናቸው ምንም አይመጣም ገንዘብ ያስፈልገናል አንተ ልጅ ክርክር ልንጀምር ነው ትላንት ማታ አልተማርክም ቆይ ሌላ ሰው ይዞህ ቢሆን ኖሮስ አንተም እኮ የልጅቷን ገንዘብ ሰርቀሃል ፈጣሪ አለ አንተ ልጅ እየሰማኸኝ ነው ነገርኩ አልሰረኩም ገነር ወኛል የትላንቷ ልጅ ስማ ይሄን ያዝ ሄደ በላበት እሺ እኔ እነዚህን መልሳቸዋለሁ ማታ እመጣለሁ ተመሳሳይ ቦታ እሺ ቻው ሰላም ምን እያደረክ ነው ያማል እንዴ አያመኝም አስታውሽኝ ፖሊስ ጣቢያው ጋር ሌባው ሞታልኛ እንዴት እስካሁን እስር ቤት አልገባህም ለምን አታሰራለሁ አሁን አትደሳሰች ኩምሳሌት ነው ያለችው በል ፍለጋህን ቀጥል እሺ እንደዚህ እናድርግ ማን ነው ስምሽ ምን አገባ ስሜ ኩምሳል ጋውሰጅ ከዛ በኋላ እስከመጨረሻው ከህይወታችሁ ወጣለሁ እሺ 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 ግን አንድ ጊዜ ብቻ ይቅርታ መጠበቅ አልችልም ከመጣህና
እሺ እሺ በቃ እንኳን ደህና መጣችሁ ሰላም እንዴት ነሽ እንኳን ደህና መጣችሁ እንዴት ነሽ እንዴት ናችሁ ሰላም እንኳን ደህና መጣችሁ እንኳን ደህና መጣችሁ እንዴት ነው ወንድሜ ሰላም እንኳን ደህና መጣችሁ እንኳን ደህና መጣችሁ ወንድሜ እንኳን ደህና መጣችሁ ሰላም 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 እንኳን ደህና መጣችሁ እንኳን ደህና መጣሽ ማናት አያታችሁ እና ታውቃለህ ኢራን ደስዋ ዝዋል ያው ታምራለች ይገባታል ኦ ነው እንዴ እንዳንቺ ግን አትንደ ማለት ፈልጌ ነው ለምን እንደነ የመኪና እንደዚህ የሚደብረው? አሁን ቆይ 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 ለስላሳ የሆነ ትንፋሽ ባፍንጫና ባፋችሁ ማለት ትንፋሽ መሳብ ከዛ መልቀቅ በጣም ታናድዳለህ ከዛ በጣም ደግነሽ ኦሆ እንደገና መሳብ ከዛ መሳብ መልቀቅ እንደገና መሳብ ስሜት አዳመጫችኋለሽ አሁንም ማስወጣት ይሄን ለምን በየለት ተረት ኑሯችሁ ላይ ተግባራዊ ብታደርጉት ከአእምሮ ጭንቀት ያይሽ ያይሽ ገጫውት ገጭቻውል ምንድነው ሞተ ምን ተፈጠረ አይደለም አምልጧል እዛ ጋ ሊያመኝ ነው እንዴ ምንድነው ዞር በልልኝ እሺ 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 አረባክሽ ተረጋጊ እርግጠኛ ነህ አልሞተ እርግጠኛ ነኝ ሮጧል ቢገጭ ኖሮ እዚህ አይገኝም ነበር እንዴ ሊያመኝ ነው እስኪ አንዴ ተረጋጊና ተንፍሽ መኪናው ውስጥ እየሰማሽ አልነበረ ትንፋሽ መሳብ ማስወጣት መሳብ እስኪ አንዴ ለኔ ተመልከች አ ምንም አልተፈጠረ ትንፋሽ በደንብ ሳቢ ውሻውን አልመታም እሺ አ አሁን ደህና ነሽ አይደል ደህና ነሽ አወሪ አ ሴራ ነኝ ማለቴ ስሜ ሴራ ነው እሺ ሴራ እንደነዳ ትፈልጊያለሽ አይ ችግር የለውም እሺ እንግባ ስልክሽ ያውና እስክንደርስ እኔ ልያዘው እሺ አምጪ ደህና ነሽ አሁን ደህና ነኝ እሺ ወደ ከሊሴራ አሁን ከተተ እንዴ ምንድነው የገባሱ አለ እንዴ ልብሱን እንዳስቀምጥ ነው ቆላ አይደል እንዴ እኔ ጋር መቃጠፍቶ እኔ ጋር ምን ልብሱን እንደሰበከታችሁ የገባሱ አለ እንዴ የገባሱ አለ ማለት ነው ወነሱ ነበር ማለት ነው ምንድነው ጠፍቶብናል እኮ አይደል እንዴ ምንድነው ጠፍቷል የሆነ ነገር ማለት እሺ ባካችሁ ሰዎች ጸጥታ ሄይ ለኪ መጨረሻ ላይ አንተ ነው የወጣው አው በሩን አልቆለፍከው ማለት እንደዚህ ማን ያደርጋሉ ቢያስባሉ እስኪ ጻሄልኝ የራስሽ ጉዳይ ፈልክሽን አድርጊ ሴራ ነች የሆነ ምትመጣ እኔ ምን አውቃለሁ እሺ ሄድኩ በቃ ጥርግበ እሺ እነዚህ ጥሩ ናቸው እሺ ይሁን ምንድነው ይሄ ቤታችን እሱማ ገባኝ ዝግጅት አለ ቁም ሳልጋሉ ሰጂን ብለሃል እሺ ይሁን ልፈልጋት ቁም ሳል ደግሞ የት ይሆን ያለችው ሊሆን አይችልም ቁምሳል ከዚህ ልጅ ጋር ምን ትሰራለሽ መልእክት የላኩልሽ ነበር እኮ ቁምሳል አንዴ እናውራ እንዳትጠቀኝ ዞር በይ ትናንትና ማታ አስጠንቅቄህ ነበር ትናንትና ማታ ምን ጀመረሽ ደግሞ ጀመረሽ እንዳትጠቀ
አትምታኝ። እሺ ግን አዳምጪኝ። አንተ ይገባህም እንዴ? ዞር በልልኝ በቃ። ፈጣሪ እንደ ህፃናቱኝ። አሪፍ ታንሱ ባቱ ማንንም ሆን ካሁን ከፊቴ ዞር በልልኝ። ካንተ ጋር ማውራት አልፈልግም አልኩ። አይገባህም እንዴ? እሺ እሱ ምግብ ነው፣ በምግብ ሰው አይመጣም። ሰዎች ቁጭ ብለን ብንነጋገር ሳይሻል አይቀርም። አይገባህም? ካንተ ጋር ምንም የማወራው ነገር የለኝም አልኩ። ምን ሆነሻል? ምንም እኮ አልተረዳሽኝም። ምንድን ያልተረዳሁት? ግልጽ እኮ ነው። አንተ ድደብ ነህ፣ ሌባ ነህ፣ ውሸታም ነህ። ሰዎች እባካችሁ እሳት ላይ ጋዝ አትጨምሩ፣ በሽተኛ ነህ። እሺ እሺ፣ ሰዎች አዳምጡኝ። አሁን ብዙ ተመልካች ስላለን እኛ እንዳትወጣ ስለሆን ታሪኩን በሙሉ ለሁላችሁም ልናገር እችላለሁ። በደንብ አዳምጡኝ። እና ደግሞ ባለጌ ነህ። አዎ ባለጌ ነህ። ሰዎች እናንተ ታዛቢዎች ናችሁ፣ ማን ልክ እንደሆነ ትፈርዳላችሁ። እሺ መቼም የምር ሊሆን አይችልም። እንዳታዳምጡት፣ ሊዋሽ ስለሆነ እንዳትሰሙት። እንደዛ አይደለም፣ እዚህ ለፍርድ ነው የቆምኩት። እናንተ ችሎት ናችሁ፣ እናንተ ትወስናላችሁ። ታሪኩን ከነገርኳችሁ በኋላ ህጋዊ ካልሆንኩ እሄዳለሁ፣ እዚህ አልቆይም። ኩምሳል ህጋዊ ካልሆንሽ ክስሽን ታነሻለሽ። ታሪኩ ከሁለት ቀን በፊት ነበር የተጀመረው። እንዴ ዛሬ ማታ ንግግራለ? ዛሬ ነበር ማድረግ አለብኝ፣ ንግግር ማድረግ አለብኝ። ሁሌም ስደውልልሽ ከኔ ጋር ነሽ እና ምን አመሰግናለሁ። ባቱ ደውለ ባቱ ችግር ውስጥ ነው። ምን አይነት ችግር? ሰዎች እየፈለጉት ነው፣ ዝርዝሩን አላወቅኩም። እና እናማ በቃ እንዳያዙት ጠፍቷል። ምን ማድረግ እንዳለብኝ አላቅም። እስኪ እርችኝ። ግን ደውሎልህ ነበር? አይ አልደወለም። ታዲያ ሰዎች እንደሚፈልጉት በምን አወቅ? ይልዳ እና ባቱ ለምን ሮጠ? ምክንያቱም ወይዘሪት ኩምሳል አደጋ ውስጥ እንድትወድቅ ስላልፈለገ። እሺ አሁንስ ገባችሁ አይደል? አይ ልክ አይደለም። ከመጀመሪያውም ገንዘቧ ልሰርቅ አስበህ ነበር አይደል? አትዋሽ። ለምን ትዋሻለህ? ከመጀመሪያውም አልገባሽም። ልሮጥ አልነበረም፣ ግን መሮጥ ነበረብኝ። ለዛ ነው ያደረግኩት። ገባሽ? አዎ በጣም። እዛ ቦታ ባይሆን ራሱ ሌላ ቦታ ትሄድ ነበር። ዝም ብለህ ተረት ተረት አታውራ። አመሰግናለሁ። ሰዎች ነገሩን ለማስረዳት እየሞከርኩ ነው። ተመልከቱ፣ ሀሳቡ ሌላ፣ ተግባሩ ሌላ። ማለትም አንድ ሰው ለመግደል አስባችሁ ግን አልገደላችሁትም። ማሰባችሁ ብቻ ገዳይ ያስብላችኋል። የሆነ ሰው ላይ መማገጥ ፈለግ፣ አልማገጥክም። ግን ቢሆንም እንደማገጥክ ነው የሚቆጠረው አይደለ? በጭንቅላት ምን እያሰብክ እንደሆነ የሚያውቀው ፈጣሪ ብቻ ነው። እሺ 10 ሜትር ርቀህ የምታወራው ያው ይሄ ልጅ አማራጭ አጥቶ እንደሆነ በጣም ግልጽ ነው። ምን ያድርግ? ፈጣሪ ባርክህ። አዎ አንተ ተናገር። ሰማችሁት አይደል? እናቱን ለማምጣት እያሰበ ነው። ምን ችግር አለው? 10,000 ሊሬ ማን እንገደለ? ፈጣሪ ባርክ። በእውነት አንተ የተለየ ሰው ነህ። ወደ ስራ ልትመለስ ትችላለህ ወይ? ጉድ! ታዲያ ለምን ያን ሁላ ችግር ውስጥ አስገባኝ? ስትጫወትብኝ ነበር። ስሚኝ፣ አልዋሸሁሽም አልኩሽ። ማስረጃ አቅርብ። በላ አሳምኔ፣ ማስረጃ አቅርብ። ኩምሳል፣ ትከሻዬ ላይ የአገር ችግር ነው ያለው። እሺ፣ የማረባ ልመስልሽ እችላለሁ። ባለጌ ሆንኩም ይመስልሻል። ክስሽንም ባታነሽ ምንም አይመስለኝም። በዋሽሽስ የትኛው ይበልጣል? ቃላት ወይ ስሜት? ቆይ የትኛው ነው የሚበልጠው? ኩምሳል፣ እንደ ተረት የሆነ ቀን አላሳለፍንም? ምክንያቱም ተረት ስንሰማ እውነት ይሁን አይሁን አንጠይቅም፣ ታሪኩ እዛው ላይ ያልቃል። ያኔ ጥሩ ስሜት ተሰምቶኝ ነበር። ይሄው ነው እውነቱ። አሁንም ይህን ካላመንሽ፣ አሁንም ለዛ ቀን ማስረጃ ከፈለግሽ ማስረጃ አለ።
እያደረክ ነው? የውነት ፈሪ ነኝ። ለ19 አመታት ያህል የገዛ ልጄ ለማየት ፈርቼ ነበር። ሌላን ሰው አባቴ ብሎ ሲጣራ ምን አደረኩ? ዝም አልኩ። ማድረግ ነበረብህ። ለሁሉም ሰው ደህንነት ማን ተጠቀመ? እኔ ተበላሽቻለሁ። ባቱ ዛሬ ሆኗል። አንቺ ተሸገርሽ። ዶሉን አይጠፋች የልዳ ማራጭ ይላት። ወንድሜ እንዴት እንደሆነ ራስ አላውቅ። እነዚህ ነገሮች ቢያቅ ምን እንደሚያደርግ አላውቅ። ተመልከት፣ ባታውን ካንተ ጋር ነው። ያጣቸውን አመታት ሲጠው ልክ እንደ ዶሎናይና ኤረን እንደ ዘክ ይሁን ህይወቱን እንደ ኩዮቹ ይኖር። ይሄ ምርጫ ነው። ሁሉንም ከመጀመሪያ አንተ ምርጫ ነው። ልጅ ለወልድን ልፈልጌ ነበር ግን አልቻልኩ። እሺ ዶሉና ልጃችን ናት። እሷን ሁልጊዜም እንደ ልጃችን እንወዳታለን። ግን ባቱ ያንተ ደም ነው። እሱ ያንተ የህይወት አካል ነው። ተንከባከበው። ለምንድን ነው እንደዚህ ደግ የምትሆኝልኝ? ስለምወድ ብቻ። ከአንተ ጋር ግን መቼም ቢሆን አብሬ መሆን አልችልም። ሰዎች ዛሬ በስልጣና ሰዓት የሆነ ሰው ገንዘባችንን ሰርቋል። ማን እንደሆነ ግን አናውቅም። እንዴት ልናምን እንችላለን? ይዋሽ እንዳልሆነ አረጋግጥልኝ። እኔ አልሰረኩም። እንዴት ልናምን እንችላለን? አንተንም ልሰማ በጣም ቀልድ ነው። አረ ቀልድ ነው። የትም እንደው ኩምሳት ይሄ አንተና ያገባህ ማትይድ ዶሉና ጣልቃ ትግሪ ኩምሳል ቆይ፣ ለምንድን ነው የምቆየው? ከዚህ ልጅ መገላገል አልችልም ማለት ነው? በሄድኩበት ሁሉ አየዋለሁ። ልክ ነሽ፣ እንደበዛ አውቃለሁ። አሁን የመጣሁት ቦርሴን ይዤ ለመሄድ ነው። ኩምሳት ታምኛለሽ? ወይ ነይ፣ የተሻለ ሐሳብ አለ። ነይ ስማ፣ ማን ላይ ነው የምትደነፋው? በኩርኩም ነው የምትልሽ። እንድሞክረው ከፈለክ እንሞክረው። እኔም ብዬ ነበር። ሰማኝ እስኪ ወንድሜ። እህቴ ጣልቃ ትግቢ። ዞር በል። ምንድን ነው? አንተ ነህ አጎቴ ልጅ ሌባው? አንተ ነህ ገንዘቡን የሰረከው? አንተ ነህ የሰረከው አይደል? ምንድን ነው እንደ እብድ ሰው እኔ ላይ ሁላችሁም የምትወርዱት? እመን፣ አንተ ነው የሰረከው አይደል? እመን። እሺ እሺ፣ ኪስ ውስጥ ያለውን አሳየ እንየው። ኪሱ አሩም አልሰረቀም። ገንዘቡን ደብቆት ቢሆንስ? አሁን ደግሞ የኔ መርማሪ ሆንክ ማለት ነው? ወንድሜ፣ እኔ የመጣሁት ኩምሳልን ይቅርታ ልላትና ክሷ እንድታነሳ ጠይቂያት ልሄድ ነው። ቆይ፣ አንተ የምትፈልገው ኩምሳል ክሷ እንድታነሳል ነው? አዎ። እሺ፣ ተስማምተናል። ምን? በእውነት? እንዴት ሆኖ እንደዚህ? ይህንን እዚህ መዋኛ ገንዳ ውስጥ ነው የምንፈታው። የተሸነፈው ዝም ይላል። ልንታገል ነው? ደስ ይለኛል። አይደለም፣ ልንዋኝ ነው። ሁለት ዙር ቅድሚያ ሰጣሃል። አንተ ካሸነፍ ኩምሳል ክሷን ታነሳለህ። እኔ ካሸነፍኩ ልገምት ፖሊስ ጋር እሄዳለሁ። ኩምሳል ታርፋለች። ኤረን ተስማማል። ግን እንዴት ላምነህ እችላለሁ? ቆይ ብታጭበረብረኝስ? ያው በዚህ ሰዓት እኔን ከማመን ውጭ ሌላ አማራጭ የለም። ያው ከፈራ ግን አረ የኢዝሚር ልጅ ነኝ ወዳጄ። ና እዚህ ውስጥ ነው የምንዋኘው።
ፍቅር ምንድነው? አንኳክተሽ ነበር? አዎ ምን ነው አልሰማኸኝ? ግን ደና ነህ? ደና ነኝ እኔ ቆንጆ። ስራ አለኝ እቆያለሁ። በፊሽካ ይጀምራል። ሁለት ዙር ቀድሞ የነካ ያሸንፋል። ሶስት ሁለት አንድ በሉ ፊሽካ ነፍቻሉ እንደፈለክ። ሰራለት ለያሲ ዞኑ ካ በጣም ጥሩ በጣም ህጋዊ ሰዎች ናቸው። አንተም ጎበዝ በጣም ሀቀኛ ሰው ነህ። ከሌባ ጋር አልወዳደር። ስፖርተኛ ሁሉ ጊዜም ስነ ምግባር ያለው አንተ አንዱም ያለ አይመስልም። ትሽ አታስብ እንገናኛለን። እንደና ቸገሩ ልጁና ሳይዙት ከፖሊስ ሬዲዮ ነው የሰማሁት። ምን ታይኛለህ? የሆነ ነገር ልጠይቅ ፈልጋለሁ። ጠይቅ። እንደማውቀው ከሆነ ካንተ የሚሰርቅ ሰው አትወድም። ያንተ ዳ ያለበትን ሰው አትወድም። የሚነቀንም ሰው አትወድም። ግን ለአንድ የማይረባ ልጅ ብለህ ኢስታንቡል ድረስ አትመጣም። የተለየ ነገር አለው ጌታዬ። ዞሮ ወደፊት ለሁሉም ነገር አትጓጓ። ሰው ችግር የሚገጥመው ሁሉንም ነገር ሲጠይቅ ነው። እሺ አውቃለሁ አውቃለሁ ጌታዬ። እሺ ይቅርታ። በጣም ደስ ይላል። ሁላችሁም ትንሽ ተዝናናችሁ እንገናኛለን። እሺ ክሱን አስተላልፍክ እንዴ? አዎ አስተላልፍሻለሁ። መልካም። እኛ የክሱ ደብዳቤ አለን፣ ሌላውን በኋላ እንጨርሳለን። እሺ አመሰግናለሁ። ይቅርታ ጌታዬ፣ እኔም አንድ ክስ አለኝ። ምንድን ነው? ጓሮ ውስጥ ነበርኩ፣ ቦርሳው ተከፍቶ ነበርና ድንገት አይኔ ላይ ያረፈ፣ የማን እንደሆነ ደግሞ አላውቅም። ዛሬ ጠዋት የቡድኑ ገንዘብ ተሰርቆ ነበር። ይሄ የጠፋው ገንዘብ ይሆናል። ሰዎች፣ የማን ቦርሳ ነው? ወደፊት ኑ። የኔ ቦርሳ ነው። በእውነት ግን ያልሰረኩ ስታስቡት፣ ቆይ እንዴት እንደዚህ አይነት ነገር አድርጋለሁ? ባቱ ይሆናል የከተተብኝ። እሷም ቃሏን መስጠት ያለባት ይመስለኛል። ዶሉናይ ይቅርታ፣ በአሁኑ ክስ መሰረት የአንቺንም ቃል መውሰድ አለብኝ። አለቄ፣ እኔ አምስት ሳንቲም አልሰረኩም፣ ኬትም አልሰረኩም። ቃሌንም ደግሞ እሰጣለሁ። ቆይ አንድ ጊዜ ጌታዬ፣ የቡድኑ አንበል እኔ ነኝ ኤረን፣ እና ጉዳዩ የእኛ ከሆነ እንደ ቡድኑ ተወካይ ማገዝ ፈልጋለሁ። መምጣት ትችላለህ? አታስቢ፣ ነው በዚህ። እሺ ሰዎች፣ ዝግጅቱ አልቋል፣ መሄድ ትችላላችሁ። ዳይ ዳይ፣ ተንቀሳቀሱ። የባካችሁ ልጆች፣ እንደዚህ አይነት ቀላል አትቀላለዱ። እንደ ቀልድ ገንዘባቸውን ወሰድኩ ማለት ምን ማለት ነው? ይሄ ከባድ ጉዳይ ነው። ችግር ሊገጥማችሁ ይችላል እኮ። መጥፎ ቀልድ ነበር አለቃ። ይቅርታ ግን ትምህርቴን ወስጃለሁ፣ ድጋሚ አይፈጠርም። ሰዓትን ወሰድንብህ፣ በጣም ይቅርታ ጌታዬ። እሺ ደህና ዋሉ ልጆች፣ ራሳችሁን ጠብቁ። እናመሰግናለን አለቃ። እናመሰግናለን። እሺ አሁንም ችግር ውስጥ አስገባው። ለምን እንደዛት ያለሽ? ደስ ይላል። ባቱን የሰረቀው ባልን ኖሮ ማስረጃ የለንም። ግን ራሱ ነው ከዛ ብሎ በኔ ላይ ያሳበበ።
ስለዚህ ነገር አታስብ ለማንኛውም እስር ቤት ነው በቅርቡ እሱ ወደ ወይን ይወርዳ አላውቅም ሁሉም ነገር ተከታተለብኝ አባቴ ብትል ባትሩ ብትል እኔ እኮ እንደዚህ አይነት ነገር አለመድኩም ደግሞ የማላውቀው ከተማ ውስጥ ብቻዬን ነኝ ጥሩ ሀሳብ ይመስለኛል ምኑ ነይ ወዴት ጥያቄ አትጠይቂ ነይ እንሂድ እዚህ ልትወድቅ ቻልክ? እንዴት? አታስቢማ ራሴን አድናለሁ ከዚህ እወጣለሁ ስለኔ አታስቢ አንተ ያጠፋኸው ነገር አለ? እውነቱን ንገረኝ ልጄ በደንብ ታውቂኛለሽማ ምንም ነገር አላጠፋም ምንም ነገር ቃል ገብቼልሻለሁ ሁሉንም ሰው እንደዚህ የምታስከፋው ደሰለሽ አሁን ተገለገልሽ ሰፋሽ አንተ ነህ እንደዚህ እንደሆነ ይፈልከው እንጂ እኔ አይደለሁም እጣ ፈንታ ወይም አጋጣሚ አይደለም ያገናኝ የታቀደ ነው እኔን ያናደደኝ እሱ ነው አምኜ ነበር እውነት በአንተ በጣም ተማምኜ ነበር እንደዚህ እንደምታደርግ አልጠበኩም አላሰብኩትም ቁምሳል መቶ ጊዜ ላንቺ ማስረዳት ሰልችቶኛል የፈለግሽው ማመን ትችያለሽ ድንገት ከፊት የመጣ ከችግሮች ሁሉ አዳንከኝ ከዛ የሆነ የማላውቀው ሰው ካንተ ወጣ ምንም የማላውቀው ውሸታም የሆነ ሰው የሚያናድድ ድጋሚ እንገናኛለን ይህ ታሪክ አላለቀም የሆነ ቀን የሆነ ወር ወይም የሆነ አመት ላይ ድጋሚ እንገናኛለን ተረት ተረቶች ያልቃሉ ጀግኖችም ይሞታሉ አዝናለሁ ለሁለታችንም ይሄ ነው የሚሻለው ጀግኖች ቢሞቱም ስራቸው ግን አይሞትም ተጀመርነው እንጨርሰዋለን ይሄ ደስታ ገበታ ነው ወይስ የድብርት ገበታ? የሁለቱም ቅልቅል። አንቺ በጣም ስትደሰቺ ወይም በጣም ስታዝኚ ነው ብዙ የምትበዩ? በሚገባ ታውቀኛለህ። የማን ልጅ ነሽ ታዲያ? አባዬ ብዙም ደስ አላለኝም ብዙም አልከፋኝም። በጣም የሚብሰው በእነዚህ መሐከል ሰውን ነው። ዝግጅቱ እንዴት ነበር? ያው ዝግጅቱ አይከፋም ነበር። ግን በደንብ ነው ያጸዳችሁት ጎበዞች። በጊዜ ስላለቀ ጊዜ ነበረን። ለምን በጊዜ አለቀ? ዛሬ እየነዳው እያለ የሆነ ውሻ ልገጭ ነበር። አብሮኝ ሰው ነበረ የሆነ ልጅ አየኝና ጮኸ። ስንወርድ ደግሞ ውሻው የለም ሮጦ አመለጠ መሰለኝ። ልቤ ጥሩ አልነበረም ታውቃለህ። ልቤ ከመጠን በላይ ነው ሲመታ የነበረው። ከዛ ወደ እኔ መጣና እንደምንም ብሎ ሊያረጋጋኝ ሞከረ። ግን የልቤን ድንጋጤ ላስቆመው አልቻልኩ። ከዛ አንድ ጥያቄ ጭንቅላቴስ መጣ። ልቤ ሲመታ የነበረው ግን ለማን? ለልጁ ወይስ ለውሻው? ማለቴ ለማን ነው? ከባድ ጊዜ ነው ያሳለፍ። እሱ እኔ ከምለው ይለያል። ብቻ እኔ ሁሉ ጊዜ ስለ እኔ ትጨነቃለህ አውቃለሁ። መቼም ቢሆን አልፈልግም። ቃል እገባልሃለሁ በፍጹም ወደ እነዛ ቀናት አልመለስም። እነዛ ቀናት ድሮ ቀርተዋል። አሁን እኔ ሌላ ሰው ነኝ። ስሚ፣ ማንም ሆነ ምንም ነገር ቢሆን ከአንቺ ህይወት እንደማይበልጥ ማወቅ አለብሽ። እሺ? አውቃለሁ
አውቃለሁ ልጁን እንደሆነ በድጋሚ አላገኘሁም ያው በቃ ጊዜያዊ ነገር ነበር ይኸውልሽ ለሁሉም ነገር ወሳኙ አንቺ ነሽ እሱን አትርሺ እሺ አንቺ ለኔ እናትሽ ማስታወሻ ነሽ ደሞ ብዙ አትቢ ብዙም ይበሉ ወፍራም ሆኖ ነው የሚቀሩት በኋላ ደሞ እንደነሱ ሆነሽ እንድትቀሪብኝ አልፈልግም እሺ